دكتور غاشو سولالا بالالو بيكاتا سرول توستال ميديكال كوليج يوست دو سبيشاليست نا ردات بروفيسور ناي يلب ديكام لب دم يمقبل ويم يمرجت بقات سيقنس يميكست يملكتوش سبسب نو وان وان منسيوچ يمنلاچو بارات كفلنا ياچوالن نزيهم كدم غفيت غا يميمطا يلب سرا بتواغول يلب غرغدا بزرمل ويم باكايلوت يلب غدا سرا بتكل على مسرات ሌላው ደግሞ የልብ የደም ስር መዘጋት ይሄም የልብ ግድግዳ ኦክስጅን እና ደም እንዳይደርሱ በማድረግ የልብ ግድግዳ ስራ እንዳይሰራ ያደርጋል ይሄም የልብ ድካም ሊያመጣ ይችላል ሌላው በወጣቶችና በልጆች ላይ የሚከሰተው የልብ ድካም መነሻ ምክንያት በተለይ በእኛ ሀገር ሁኔታ ሪውማቲክ ባውላር ሃርት ዲዚዝ ይባላል ይሄም የልብ በር በትክክል ያለመዘጋትና ያለመከፈት በሽታ ነው ይሄ ብዙ ጊዜ የቶንሲል ህመምን በወቅቱ ባለመታከም የሚመጣ በሽታ ነው ለተለያየ የቀዶ ጥገና ህክምናም ሊዳርግ ይችላል ዋንኛ ምልክቶች የምንላቸው በተለይ የሰውነት ማበጥ ይህም ከግር የሚጀምር እና ወደላኛው የሰውነት ክፍል የሚሄድ ትንፋሽ ማጠር ከፍተኛ የሆነ የድካም ስሜት መጀመር አካባቢ ደረጃ ሲወጣ ወይም ትንሽ መንገድ ሲኬድ መድከም ቀጥሎ ደግሞ ረፍት በሚያደርጉበት ወቅት ትንፋሽ ማጠር ሊከሰት ይችላል እንዲሁም ደግሞ አልፎ አልፎ የሚታዩ የመደንዘዝ ስሜት ወይም ደግሞ ራስን የመሳት ሙከራዎች እንዲሁም ደግሞ ሳል ሊኖር ይችላል የልብ ድካም ህክምናዎች እንደ ልብ ድካም አይነት ይወሰናሉ ለምሳሌ አጣዳፊ የልብ ድካምና ስር የሰደደ የልብ ድካም ብለን ሁለት መክፈል እንችላለን አጣዳፊ የልብ ድካም ምልክቶቹ ከበድ ያሉ ስለሆኑ ብዙ ጊዜ ህሙማን ወደ ጤና መስጫ ተቋም ይመጣሉ የሚሰጣቸውም ህክምና ብዙ ጊዜ ሰውነታቸው ውስጥ የፈሳሽ መጠራቀም ስለሚኖር ሳምባቸው ላይ ፈሳሽ ይጠራቀም ኦክስጅናቸው ይወርዳል ስለዚህ ኦክስጅን ይሰጣቸዋል እንዲሁም ደግሞ ደም ስራቸውና ሰውነታቸው ውስጥ የፈሳሽ ክምችት ስለሚኖር ይሄን ለማስወገድ የማሸኛ መድኃኒቶች በደም ስር ይሰጣሉ አልጋይዞም እንዲታከሙ ይደረጋል ስር የሰደደ የልብ ድካም ሲኖር ደግሞ ብዙ ጊዜ ውስጥ ለውስጥ ልብ ውስጥ የሚካሄዱ ከሆርሞን ጋር የተገናኙ ለውጦች ስላሉ እነዚህን ለመገደብ ልብ ድካም ወደ ባሰ ደረጃ እንዳይሄድ የሚሰጡ መድኃኒቶች አሉ እነዚህ በቁጥር ከ3 እስከ 5 የሚደርሱ መድኃኒቶች ሊሆኑ ይችላሉ እነዚህን በአግባቡ በመውሰድ የልብ ድካም ወደ ከፋ ደረጃ እንዳይሄድ ማድረግ ይቻላል በተለይ አልኮል የሚጠጡ ሰዎች አልኮል ማቆም አለባቸው ሲጋራ የሚያጨሱ ሰዎች ሲጋራ ማቆም አለባቸው እንዲሁም ደግሞ ጨውና ውሃን በልኩ መጠቀም ያስፈልጋል መድኃኒቶቹን በስነ ስርዓት መውሰድ በተለይ መድኃኒት የማቋረጥ ዝንባሌም አንዳንድ አካባቢዎች ላይ ይኖራል እንዲሁም ደግሞ ምልክቶች እንኳን ቢጠፉ የልብ ድካም ምልክቶች እንኳን ባይኖሩ የልብ በሽታው ግን እንዳለ ስለሆነ የተለያዩ የሆርሞን ስርዓቶች ስለሚዛቡ ይሄም ባጭር ጊዜ ስለማይቆም መድኃኒቶቹ ለረጅም ጊዜ በሐኪም ትዕዛዝ መሰረት መወሰድ ይኖርባቸዋል በተጨማሪም አንዳንድ መድኃኒቶች የጎንዮሽ ጉዳት ስለሚያመጡ የጎንዮሽ ጉዳት በታየ ወቅት መድኃኒቶቹን ከማቋረጥ ይልቅ ሐኪምን በማማከር መድኃኒቶቹን ማስቀየርና መቀጠል ያስፈልጋል እንዲሁም ደግሞ መድኃኒቶች እየተወሰዱ የልብ ድካም ምልክቶች አንዳንዴ ሊቀጥሉ ይችላሉ በዚህ ወቅት ሐኪም በማማከር መድኃኒት እንዲጨመር ወይም እንዲቀየር ማድረግ ይቻላል ሌላው ልብ ድካም በቀላሉ መታከም የሚችል ምናልባትም በወቅቱ ካልታከም ነው ለሞት የሚዳርግ በሽታ ስለሆነ ልብ ድካምን ለመከላከል ዋነኛው ነገር ያኗር ዘይቤያችንን መቀየር ለምሳሌ ስፖርት መስራት እንቅስቃሴ ማድረግ የኮሌስትሮል መጠናችንን መቆጣጠር የስኳር መጠናችንን መቆጣጠር የደም ግፊት መጠናችን ልኬታ ኖርማል ወይም ትክክል መሆኑን ማረጋገጥ እንዲሁም በተጨማሪ ጨውና ቅባታማ ምግቦችን መቀነስ የልብ ድካም እንዳይከሰት የሚረዱ ዘዴዎች ናቸው ማለት ነው።